ሳም ጋይስ እንዴት ናችሁልኝ? እኔ በጣም ደህና ነኝ አለሁላችሁ። ይህ ከብሬ ሚውዚክ ነው። አዳዲስ የመጣችሁ አሁኑኑ ሳትረሱት ሰብስክራይብ ማድረግና የደውል ምልክቷን መንካት አትርሱ። ነባሮቹም ደግሞ ይህንን ቪዲዮ ካያችሁ፣ በሌሎችም ቪዲዮ ደግሞ ከተጠቀማችሁ ፕሊዝ ፕሊዝ ጀስት ላይክ ማድረግ አትርሱ። ማለት ላይክ ስታደርጉት ዩቲዩብ ራሱ ወደ ላይ ያወጣዋል፣ ለሌሎች ሼር ያደርገዋል። ቪዲዮ ሲወደድ ዩቲዩብ ቪዲዮዎችን ወደ ላይ ያወጣቸዋል። እና አንድ ነገር ተጠቅሞ ጀስት ላይክ ሳያደርጉ መውጣት ትንሽ ይከብዳል። እና እኔ እውነቱን ልንገራችሁ ምንም አይነት ቪዲዮ ሳይ ከጠቀመኝ ጀስት ላይክ አልነፍግም፣ እና ላይክ አድርጌ ይወጣል። አንዲት ነገር እንኳን ከተጠቀምኩኝ ማለት ነው። እና ፕሊስ እንደዚህ አይነት ልማድ ቢኖራችሁ በጣም ደስ ይለኛል ማለት ነው። ብዙ ጊዜ እንደዚህ የምለው ለምንድን ነው? የሚታየውና ላይክ የሚደረገው በጣም ይራራቃል ማለት ነው። እና እንደ አሁን ሁሉ ሰው እንደ ሳይጠቀም ቀርቶ ነው ላይክ ውጭ ብቻ የሆነችው የሚባል ነገር ውስጥ ይገባል። እና ፕሊስ ላይክ አድርጉ። አንዳንዶቻችሁ እንደምትረሱ ታውቃለ። ያው ምሰጥትሉና እዚህ ላይ ቪዲዮችን እያያችሁ እየሰራችሁ እያለ ላይኩንም እንትኑም ሰብስክራይቡንም ወይም ምናምኑንም ትረሱታላችሁ። እና ለዛ ነው እንጂ ለክፋት እንዳልሆነ አውቃለሁ። ግን በቃ መጀመሪያ ላይ ላይክ አድርጋችሁ ብትገቡት በጣም ደስ ይለኛል ማለት ነው። እና ዛሬ ያዘጋጀሁላችሁ ቪዲዮ ምንድን ነው? በጣም አሪፍ ነው። አሁን ቸርች ውስጥ እንደዚህ ቀስ ያለ በፒያኖ እያጀባችሁ እያለ ምን ታደርጋላችሁ? ለምሳሌ የፈርስት መዝሙሮችን እየተጫወታችሁ እያለ ወደ ሲክስ መዝሙሮች ለማለፍ ሙዚቃው ሳይቋረጥ ወይም የፒያኖ አጫወታችሁ ሳይቋረጥ በፓሲንግ ኮርድ ማለት ነው። ኦኬ፣ በፓሲንግ ኮርድ ስታልፉ ነው የሚያምረው ማለት ነው። ከአንድ ስኬል ወደ ሌላ ስኬል ማለፍ በፓሲንግ ኮርድ ነው የሚታለፈው ማለት ነው። ፓሲንግ ኮርድ ማለት ምን ማለት ነው የሚለውን ነገር እናያለን ማለት ነው። አሁን ጀስት ሲምፕል የሆነች በሜጀር ስኬል ላይ በሲ ትዝታ ሜጀር ስኬል ላይ የሆነ መዝሙር እያጀብን ከዛ ደግሞ ወደ ሲክስ መዝሙር እንዞራለን ማለት ነው። ምን ተጠቅመን? ፓሲንግ ኮርድ ተጠቅመን ማለት ነው። እና እሱን ወደ ማየት ነው አሁን የምንሄደው። መልካም ጊዜ። የምንጠቀማቸውን ኮርዶች እዚህ ጋር ያዋቸው ኤ፣ ጂ፣ ኤፍ፣ ሲ፣ ኢ ከዛ በኋላ ወደ ኤ ማይነር ወይም ደግሞ ወደ ሲክስ መዝሙሮች እንገባለን ማለት ነው። አሁን መጀመሪያ ላይ ጀስት በሲ ስኬል ሲምፕል መዝሙር በሜጀር ስኬሉ እንጫወታለን። እሱን እየተጫወትን እንደ ኢንትሮ እናደርግና እንዴት አድርጌ በፓሲንግ ኮርድ ወደ ሲክስ መዝሙር እንደማልፍ እሱን ነው ማሳያችሁ ማለት ነው። ጀስት ወደዛው እንሂድ። ኦኬ፣ ድምፆችን እዚህ ጋር ኮንሰርት ግራንድ ነው ራይቷን ላይ፣ ራይቱ ላይ ደግሞ ፓድ ነው የተጠቀምኩት። ጋላሲ ሆክ የሚል ፓድ ውስጥ ኤኒ ፓድ መጠቀም ትችላላችሁ ማለት ነው። ባላንሱ ላይ ብቻ ትመጡና ፒያኗችሁን መቶ ላይ ታደርጋላችሁ። ፓዱን ደግሞ ትንሽ አነስ ታደርጉታላችሁ ወደ 35 አካባቢ 35 እዚህ ጋር ደግሞ ላይቭ ኮንትሮሉ ጋር ትመጡና ትንሽ ሪቨርብ ትጨምሩበታላችሁ። 80 ድርቅ እንዳይል አያችሁት፣ ድርቅ ያለ ነው አሁን ይሄ። አሁን ግን ሪቨርብ ሲጨመርበት 90 ምናምን አደረግኩት እኔ 90 ላይ። ኦኬ አሁን እዚህ ጋራ ላሳያችሁ የፈለግኩት ከፈርስት መዝሙር ወደ ሲክስ መዝሙር ማለት ነው። የፈርስት መዝሙር ከፍ በል ለዘላለም ከፍ በል የሚለው ይሄ ፈርስት መዝሙር ነው። ይሄኛው ደግሞ ይብሳል እንጂ ምስጋና የሚለው ደግሞ ሲክስ መዝሙር ነው። እና አሁን ከፈርስት መዝሙር ወደ ሲክስ መዝሙር በፓሲንግ ኮርድ ተጠቅመን እንዴት እንደምናልፍ ነው የምናየው ማለት ነው። አሁን መጀመሪያ ላይ ከፍ በል የሚለውን ጠርታን ከዛ ወደ ይብዛልህ እንጂ ወደሚለው በፓሲንግ ኮርድ እንዴት እንደምናልፍ አሳያችኋለሁ ማለት ነው። እሺ አሁን እርሱን እንቀጥል። ሶስት ያው ፈርስት ዝም ብሎ እንደ ኢንትሮ ኢንትሮ ጂ
ሲ ለድጋማት ኢንትሮዋል ሲ ባ ማለት ነው በማስተው ከቀደሙ ከፈርስቱ ወደ 6 እንዴት እንደገባ ማለት ነውና just ፈርስቱ ላይ ሆኛ አንድ ልድገምላችሁ ኮርዶቹ እንዴት ነው ለማለፍ የተጠቀምኩት ሲ ይሄኛ ከፍ በለዘላለ ከፍ በ ይሳልክ ከፍ በ ለዘላለም ከፍ በል እንደዚህ ካለቀ በኋላ አሁን ኢንትሮ ለማለፍ ነው ሲ አርጋሉ ከዛ ኢ ከዛ ኤ ማይነር ጂ ከዛ ኤፍ ሜጀር ከዛ ሲ ሜጀር አሁን ኢ ሜጀር የብዛ የሲክስ መዝሙር ላይ በዚህ አይነት መልኩ ሙቭ ማድረግ ትችላላችሁ ማለት ነው። ኦኬ እዚህ ጋራ ኢ ሜጀር ለምን ሆነ ከተባለ ወደ ኤ ለማለፍ ኢ ሜጀር ነው መሆን ያለበት። ወደ ኤ ለማለፍ የዛ የምትታልፉትን ስኬል አምስተኛውን ድምጽ ሜጀር ማድረግ ማለት ነው። እዚህ ጋራ ቲዮሪውን ባሳያችሁ የምትታልፉትን ድምጽ አምስተኛውን ድምጽ ሜጀር ማድረግ። አሁን ወደ ኤ ነው መታለፍ የተፈለገው አይደለም? ወደ ኤ መታለፍ ከተፈለገ እሺ ኤ ለምን ሜጀር እንደሆነ ማለት ነው። ወደ ኤ ከሆነ የኤ ስኬልን እዚህ ጋር መስራት ነው። ኤ ቢ ቶን ሲ ሻርፕ ከዛ ዲ ከዛ ኢ ኤፍ ሻርፕ ጂ ሻርፕ እና ኤ ነው። ዲያቶኒክ ሲፈጥረው ስኬሉ ይሄ ነው አይደለ? ቶንቶን ማለት ነው። እዚ ጋቶን ሲምቶን ሲምቶን ከዛ እዚ ሴሚቶን ይሆናል። እና አምስተኛው ድምጽ ማለት 1 2 3 4 5 ስለዚህ አምስተኛው ድምጽ ሜጀር ናት አይደል? በኤ ላይ ይሄ ሜጀር ማይነር ማይነር ሜጀር ሜጀር ስለዚህ ኢ ሜጀር የሆነችው እዚ ጋ ለዛ ነው ማለት ነው። እና የተፈለገ ወደ ኤ ማይነር ለማለፍ ስለሆነ ከሲ ከሲ ወደ ኤ ማይነር ወይም ወደ 6 ስለሆነ ማለፍ የተፈለገው ይሄ ከፍ በል የሚለው ሲ ነው ፈርስት ነው
ይሄ ደግሞ ይብዛልህ እንጂ የሚለው ደግሞ 6 ነው፣ ኤ ማይነር ነው። እሱ ደግሞ 6 ነው እና ከፈርስት ወደ 6 ለማለፍ ኤ ነው፣ ወደ ኤ ለማለፍ ማለት ነው። ስለዚህ የኤን ስድስተኛው አምስተኛውን ድምፅ ሜጀር ማድረግ ማለት ነው። ለዚህ ነው ኢ ሜጀር የሆነችው ማለት ነው። ኦራይት። ስለዚህ የፓሲንግ ኮርድ ላይ አንዱ ነገር ወደምታልፉበት ድምፅ የዛን ኤ ከሆነ የዛን አምስተኛውን ድምፅ ሜጀር ማድረግ ነው። ሜጀር አድርጋችሁ ታልፋላችሁ ማለት ነው። በዚህ አይነት ሁኔታ ነው እና ይህን ቀለል ያለች ኮርዶችን ለከፍ በላይ የተጫወትኳት ኮርዶች እነዚህ ነው። ከዛ በኋላ ነገሩን ሳታቋርጡ ለማለፍ የተጠቀምኩበት የኮርድ አይነቶች ምንድን ናቸው? ከዚህ በኋላ ኢ ማይነር አድረግኩኝ፣ ከዛ ኤ ማይነር፣ ከዛ ጂ ሜጀር፣ ከዛ ኤፍ ሜጀር፣ ከዛ ሲ ሜጀር አደረግኩና ኢን ሜጀር አደረግኳት። በቃ እቺ ናት የተጨመረችው። ኢ ሜጀር አደረግኩና ከዛ ወደ ኤ ነው ያለፍኩት። ከዛ ኤን ማይነር አደረግኩት። ከዛ ይብዛልህ እንጂ የሚለውን ወደ ሲክስ መዝሙሮች መጣሁ ማለት ነው። እና አስተላለፊ ይሄኛዎቹ ናቸው ማለት ነው። ከፈርስቱ እነዚህን ኮርድ ተጫወታችሁ፣ ልክ ፈርስታችሁን ስጨርሱ እነዚህን ኮርድ ተጫወቷቸው። ይህንን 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 እችን ሜጀር ታደርጉና እችን ኤ ማይነር አድርጋችሁ ይብዛል እንጂ ወደሚለው ወደ ሲክስ መዝሙር ጃምፕ አድርጋችሁ ትገባላችሁ ማለት ነው። ኦኬ፣ በቃ ዚስ ኢዝ ይሄ ነው ሲስተም ነው። ሶ ጋይስ እንግዲህ እንዳያችሁት ነው፣ በዚህ አይነት ሁኔታ በፓሲንግ ኮርድን ተጠቅማችሁ እንዴት ወደ ከፈርስት ወደ ሲክስ መዝሙር ማለት እንዳለባችሁ አይተናል ማለት ነው። እና ከዚህ ቪዲዮ እንደተጠቀማችሁ አምናለሁ። በሌላ ጊዜ ደግሞ በሌላ ትምህርቶችን እንገናኛለን። አኮስቲክ ጊታራችን ይቀጥላል፣ ኤሌክትሪክ ጊታር ቤዝ ጊታራችንም ይቀጥላል ማለት ነው። ጋይስ ለዛሬ ይህን ካልኳችሁ ይበልቃል። መልካም ጊዜ ይሆንላችሁ። ባባይ